በመቀጠል የታላቁ ህዳሴ ግድብ ፕሮጀክት ዋና ኃላፊ የሆኑት ኢንጂነር ክፍሌ ሆሮ የመክፈቻ ንግግር ያደርጉልናል። Ladies and gentlemen, to do the opening speech is Engineer Kifle Horo, the project manager of the Great Ethiopian Renaissance Dam. ክቡር አቶ ኃይለማርያም ደሳለኝ የቀድሞ የኢፌዴሪ ጠቅላይ ሚኒስትር፣ ክቡር ዶክተር ሙላቱ ተሾመ የቀድሞ የኢፌዴሪ ፕሬዝዳንት፣ ክቡር አቶ ተሻገር የኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ፣ ክቡር አቶ ታገሰ ጫፎ የኢፌዴሪ የህዝብ ተወካዮች ክብርት ወይዘሮ መዓዛ የኢፌዴሪ ጠቅላይ ሚኒስትር፣ የኢፌዴሪ ጠቅላይ ፍርድ ቤት ፕሬዝዳንት፣ ክቡራን የክልል ርዕሰ መስተዳድሮች፣ ክቡራን ሚኒስትሮች እና ክቡራን ጀነራል መኮንኖች፣ ክቡራትና ክቡራን ጥሪ የተደረገላችሁ እንግዶች፣ ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመሩን ለማብሰር በተዘጋጀው በዚህ ታላቅ መድረክ በፕሮጀክት የተሳተፉትን ሰራተኞችና ህብረተሰብ ወክዬ ንግግር እንዳደርግ ለተሰጠኝ እድል ከፍተኛ ምስጋናዬን አቀርባለሁ። አባይ ከቁጭት የመነጨ የቀረርቶና የዘፈን መነሻ ከመሆኑ አልፎ የህብረተሰቡን ኑሮ ለመለወጥ ለሚደረገው ጉዞና ለሀገራችን ኢኮኖሚ አስተዋጽኦ ለማድረግ በመብቃቱ ይህ በእኛ ትውልድ የአባቶቻችንን ህልም ለማሳካት በመቻላችን ኩራትና ደስታ ይሰማናል። ይህ ፕሮጀክት ሀገራችን በብዙ ፈተናና ተግዳሮት ተከባ ጠላቶቻችን ውድቀቷን ለማየትና ለመስማት እጅግ ቋምጠው በሚጠባበቁበት ሰዓት ለዚህ ደረጃ በመብቃቱ እንኳን ደስ አላችሁ፣ እንኳን ደስ አለን። ለዚህ ደረጃ ላበቃን ለፈጣሪያችን ምስጋና አቀርባለሁ። ታላቁ የኢትዮጵያ ህዳሴ ግድብ በ13 ተርባይኖች በግድብ በሚጠራቀመው ውሃ አማካኝነት 5150 ሜጋዋት የኤሌክትሪክ ኃይል እና በአመት 15760 ጂጋዋት ሰዓት ኢነርጂ የማመንጨት አቅም ሲኖሮ በዓለም ካሉ ከፍተኛ የኃይል ማመንጫዎች ተርታ የሚሰለፍ ፕሮጀክት ነው። ይህ ፕሮጀክት ሁለት ትላልቅ ግድቦች ዋናው ግድብና የኮርቻ ግድብ ሲኖሩት ዋናው ግድብ በ10.7 ሚሊዮን ሜትር ኪዩብ የኮንክሪት ሙሊት እንዲሁም የኮርቻ ግድብ በ13.3 ሚሊዮን ከድንጋይ ሙሊትና በኮንክሪት ልባስ የተገነባ ነው። 13ቱ ተርባይኖች በግድቡ ግርጌና ቀኝ በሚገኘው ሁለት የኃይል ማመንጫ ጣቢያዎች የታቀፉ ሲሆኑ ከዋናው ግሪድ ጋር በ500 ኪሎ ቮልትና በ400 ኪሎ ቮልት ተገናኝተዋል። ግድቡ በሚጠናቀቅበት ወቅት የሚይዘው ውሃ መጠን 17 ቢሊዮን ሜትር ኪዩብ ሲሆን ይህም የጣና ሐይቅ መያዝ ከሚችለው የውሃ መጠን ከሁለት ተኩል እጥፍ የሚተልቅና በኢትዮጵያ ትልቁ ሰው ሰራሽ ሐይቅ ይሆናል። ግድቡ ሲሞላም ውሃው የሚተኛበት ስፍራ ከግድቡ ወደ ኋላ እስከ 240 ኪሎ ሜትር የሚደርስ ርዝመት ይኖረዋል። በውስጡም ብዙ ደሴቶች የሚፈጠሩ ሲሆን ከኤሌክትሪክ ኃይል ማመንጨት ባሻገር ለአሳ ምርት፣ ለመዝናኛ፣ ለቱሪዝምና ለትራንስፖርት አገልግሎት የመዋል ከፍተኛ እድሎችን ይዞ ይመጣል። በአሁኑ ወቅት በፕሮጀክቱ እስከ 7000 የሚሆኑ ኢትዮጵያውያን ሰራተኞች የተሳተፉ ሲሆን ወደ 500 የሚጠጉ ከ40 ሀገራት የተውጣጡ የውጭ ሀገር ዜጎችም ተሳታፊ ናቸው። ግንባታው ከፍተኛ ደረጃ ላይ በደረሰበት ወቅትም ከ10000 በላይ የሚሆኑ ኢትዮጵያውያን ሰራተኞች ተሳትፈውበታል። የህዳሴ ግድብ ግንባታ በተጀመረ በአራት ዓመት ውስጥ ኃይል ያመነጫል ተብሎ የታቀደ ቢሆንም በግንባታው ሂደት ባጋጠሙ መሰናክሎች የተነሳ ዘግይተዋል።
ዋናው የመዘግየት ምክንያትም ግንባታው በአንድ ኮንትራክተር እንዲሰራ ታስቦ በታህሳስ 2003 ዓ.ም ኮንትራክት ስምምነት ተፈርሞ የነበረ ቢሆንም መንግስት ኮንትራቱ በሁለት እንዲከፈልና የጀነሬተር ተርባይንና የውሃ ማስተላለፊያ የመቆጣጠሪያ በሮች ፍብረካና ገጠማ ስራዎች በአገር ውስጥ ኮንትራክተር በሜቴክ እንዲሰራ መወሰኑ በፕሮጀክቱ የጊዜ ሰሌዳ ላይ ከፍተኛ ተጽዕኖና ማጓተት ፈጥሯል። ኮንትራቱን የወሰደው ሜቴክም በገባው የስራ ግዴታ መሰረት በተያዘለት ጊዜ ስራውን ማከናወን አልቻለም። የተሰሩት ጥቂት የፍብረካና የተከላ ስራዎች ቢኖሩም የጥራት ጉድለት ነበረባቸው። እንደዚህ አይነት ግዙፍ እና ውስብስብ የግንባታ ስራ በስራው ልምድ ለሌላቸው ኩባንያዎች ቀርቶ ለዘመናት ልምድ ያካበቱ ኩባንያዎችም አብዛኛዎቹ በተባለው ጊዜ ለማጠናቀቅ ከፍተኛ ፈተና ይሆንባቸዋል። ይህ በበቂ ጥናት ላይ ያልተመረኮዘ የወቅቱ የመንግስት ውሳኔ ሀገሪቷን ከፍተኛ ዋጋ አስከፍሏታል። ይህ መዘግየት የፕሮጀክቱን መጠናቀቅ በጉጉት በሚጠብቀው መላው ህብረተሰብ ላይም ከፍተኛ ተስፋ መቁረጥን አስከትሎ እንደነበር አይዘነጋም። ክቡር ጠቅላይ ሚኒስትር ዶክተር አብይ ሚያዝያ 23 ቀን 2010 ዓ.ም ኃላፊነት በተረከቡ በጥቂት ቀናት ውስጥ ፕሮጀክቱን በመጎብኘትና የፕሮጀክቱን ያላግባብ መጓተት በመገንዘብ ማስተካከያ እርምጃ እንዲወሰድ በሰጡት አቅጣጫ መሰረት ፕሮጀክቱን በበላይነት ከሚመራው ቦርድ አንስቶ በኢትዮጵያ ኤሌክትሪክ ኃይል አመራርና በፕሮጀክቱ አመራር ላይ ለውጥ በማድረግ የሜቴኩል በማቋረጥና በሰርፉ ልምድ ባላቸው ኮንትራክተሮች በመተካት ፕሮጀክቱን ታድገውታል። አሁን ላለንበት ደረጃም ለመድረስና ኃይል ለማመንጨት በቅቷል። በአሁኑ ሰዓት የፕሮጀክቱ አፈጻጸም ከ84 በመቶ በላይ ሲደርስ ከ163 ቢሊዮን ብር በላይ ወጪ ተደርጎበታል። ይህም ከኢትዮጵያውያን ኪስ እና ከመንግስት ኪስ እንጂ 5 ሳንቲም ድጋፍ የተደረገበት ነገር የለውም። ለተከታታይ 2 ዓመታት የግድቡን ከፍታ በመጨመር ሙሊቶች ማከናወን ተችሏል። ፕሮጀክቱ አሁንም ቢሆን በተግዳሮቶች የተሞላ ሲሆን ኮቪድ-19 ያስከተለው ተጽዕኖና በተለይ በተልእኮ በሚደረግ ጦርነት ፕሮጀክቱን ለማሰናከል የሚደረገው ጥረት ቀላል ፈተና አልነበረም አይደለምም። ይህንን ለመወጣት መንግስት ለፕሮጀክቱ በሰጠው ከፍተኛ ትኩረትና ያላሰለሰ ክትትል የፕሮጀክቱ ስራ እንዳይደናቀፍ በማገዝ ዛሬ የተደረሰበት ደረጃ ላይ ለመድረስ ተችሏል። በዚህ ፕሮጀክት ግንባታ ወቅት የተገነዘብኩና የተረዳሁት ሜጋ ፕሮጀክቶች ለሀገር ልማት ከፍተኛ አስተዋጽኦ ያደርጋሉ ተብሎ ቢጀመሩ በተለያዩ ምክንያቶች ሲዘገዩ ለከፍተኛ ወጪ የሚዳርጉና የሀገርን ኢኮኖሚ እስከ ማሽመድመድ ይደርሳሉ። የታላቁ ኢትዮጵያ ህዳሴ ግድብ ግን ሀገሪቱ ጭንቅ ወቅት ላይ በነበረች ጊዜ እንኳን አለመስተጓጎሉና በየአቅጣጫው በቀጥታም ይሁን በተዘዋዋሪ ፕሮጀክቱን ለማዳከም የሚደረገው ጦርነትና ተጽዕኖ ተቋቁሞ ለዚህ ደረጃ መብቃት ኢትዮጵያ ምን ያክል ጠንካራና ችግሮቹን ተቋቋ መሻገር የምትችል ሀገር መሆኗን በደንብ ተገንዝቤያለሁ። ፕሮጀክቱን ከጎበኙት ልዩ ልዩ የህብረተሰብ አካላት የተረዳሁት እኛ ኢትዮጵያውያን የተለያየ አስተሳሰብና አመለካከት ቢኖረንም ከየትኛው ብሔረሰብና ብሔር የወጣን እና ከየትኛውም የሃይማኖት ተከታይ ብንሆን አንድ በሚያደርገን ሀገራዊ አጀንዳዎቻችን ላይ በጋራ የምንቆም ጠንካሮችና የማንበገር ህዝቦች መሆናችንን ግድቡ ለዚህ በቂ ምስክርና አብነት መሆኑን ተረድቻለሁ። በቀጣይም ይህን የሁላችን ኩራትና ባንዲራ የሆነውን ፕሮጀክታችንን ተረባርበን የቀሩትን ስራዎች በማጠናቀቅ ለፍጻሜ ለማድረስ ያልተቋረጠው የህዝብና የመንግስት ትብብርና ክትትል እንዲቀጥልበት በአክብሮት እየጠየቅኩኝ ፕሮጀክቱ ለዚህ ደረጃ እንዲደርስ ከፍተኛ ድርሻ ላበረከቱ ለመላው ህዝቦቻችን፣ በየደረጃው ላላችሁ የመንግስት አካላት፣ የመከላከያ ሰራዊት፣ የጸጥታ አካላት፣ የበነሻንጉል ጉሙዝ ክልል ህዝብና አመራር፣
የኢትዮጵያ ኤሌክትሪክ ኃይል ቦርድ፣ የኢትዮጵያ ኤሌክትሪክ ኃይል ማኔጅመንት እና በፕሮጀክቱ ላይ ለተሰማሩት ኮንትራክተሮችና ሰራተኞች ከፍተኛ ምስጋና በማቅረብ በተለየ ሁኔታ የፕሮጀክቱን የስራ ሂደት በየጊዜው በመከታተል ድጋፍ፣ ተስፋና ጽናት ለሚቸሩን ክቡር ጠቅላይ ሚኒስትር ዶክተር አብይ ታላቅ የአክብሮት ምስጋናዬን ለማቅረብ ይፈቀድልኝ። በተለይም ከልቤ ነው የምላችሁ፣ በተለይም ጦር ሜዳ ሆነው በጭንቅና ውጥረት ወቅት የፕሮጀክቱን ሂደት ሲከታተሉ የነበረና ለእኔ ትልቁ ጦርነት ይህን ፕሮጀክት ማሳካት ነው። የመጨረሻ ተሸናፊነትም ሽንፈትም ይህን ፕሮጀክት ካላሳካን ነው የሚለው ጽኑ ቃላቸው ለእኛ በፕሮጀክቱ ላይ ለተሰማራ ነው ሰራተኞች ትልቅ የሞራል ስንቅና ኃላፊነታችንን በሚገባ እንድንወጣ አድርጎናል። ለዚህም ክብርና ምስጋና አቀርባለሁ። በመጨረሻም በፕሮጀክቱ ላይ ተሳትፎ የነበራቸውና ዜጎቻችንና የውጭ ሀገር ዜጎች ጭምር በዚህ ታሪካዊ ቀን እና ወደፊቱም ከፕሮጀክቱ ጋር እኩል እናስታውሳቸዋለን። እግዚአብሔር ሕዝባችንና ሀገራችንን ይባርክልን። አመሰግናለሁ።